እንደምን ሰነበታችሁ? ጌታ የተመሰገነ ይሁን። እግዚአብሔር በዚህ መሃል እንዳለ የሚያምን ማን ነው? በምን አወቃችሁ? እ? በመንፈስ? እሺ። እ? እግዚአብሔር መኖሩን በምን እናውቃለን? በቃሉ። እንዴት ነው በቃሉ እናውቀው? እ? ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ብሏል። ስለዚህ እግዚአብሔር ስላለ ነው። እነዚህን ትንሽ በቃ ተው። እሺ፣ ስለዚህ እግዚአብሔር በመካከላችን አለ። ፓስተር ዛሬ ይኖራል ብዬ አላሰብኩም ነበረ። እንግዲህ ይህንን ጊዜ ሲሰጠኝ ፓስተር ሌላ ቦታ እንደሚሄድ አስቤ ነበር። እንኳንም በዚህ ተገኘ። ዛሬ የምንማረው ፓስተር ጌታሁን ለሶስት ለአራት ሳምንታት እግዚአብሔር ቤተ ክርስቲያንን ያድሳል አይደለም? እግዚአብሔር ቤተ ክርስቲያንን ያድሳል። ቤተ ክርስቲያን ታደሳለች ስንል ማን ይታደሳል ማለት ነው? የምንናገረው ስለኛ ነው። ይሄ ህንፃ ቀለም ሲቀባ ታደሰ እንደምንለው አይነት እድሳት አይደለም። የምንታደሰው እኛ ነን። አሁን እኔ ደግሞ እንድናይ የምፈልገው እሱ ከተለያየ አንግል አሳይቶናል ለአራት ሳምንታት። እኔ እንድናይ የምፈልግበት አንድ አቅጣጫ አለ። ከእግዚአብሔር አንጻር ያለውን አይተናል። አሁን ደግሞ እግዚአብሔር እድሳት ለማደስ ከእግዚአብሔር ብቻ ነው ወይም የሚጠበቀው ወይስ ደግሞ እኛም ማድረግ ያለብን ነገር አለ? ስለዚህ ዛሬ እንድናይ የምፈልገው እግዚአብሔርን ስንጠራ ጌታ ሆይ ናና እድሳት አድስ፣ ህይወታችንን አድስ፣ ቤተ ክርስቲያናችንን አድስ ስንለው ጌታ ደግሞ የሚጠይቀን ሌላ ነገር እንዳለ ነው እኔ የማስበው። በህይወታችሁ ይሄንን ነገር ዘወር አድርጉ፣ ይሄን ነገር አስወግዱ፣ ይሄ ቆሽሿል፣ ይሄንን አጥሩ፣ ይሄን ጥረጉ፣ ይሄንን አጽዱ የሚለን ነገሮች ይኖራሉና በተለይ ባለፈው አይ ቲንክ የመጨረሻ እዚህ የሰበኩት ነህምያ ምዕራፍ አንድ ላይ ነው። ትዝ ይላችኋል? ከነህምያ ምዕራፍ አንድ ነው የጀመርነው። ዛሬ ምዕራፍ 13 ማለትም መጀመሪያውን አይተናል። ዛሬ ደግሞ እንድናይ የምፈልገው ምዕራፍ 13 እነዚህ የእስራኤል ህዝቦች በጥሩ ጀምረዋል፣ ጥሩ ነገር አድርገዋል፣ በህይወታቸው ብዙ ነገር ተካሂደዋል። የእግዚአብሔርን ስራ ማለትም ቅጥሩን በሚገባ ሰርተው ጨርሰዋል። ግን ህይወታቸው ወደ መጨረሻ እንደታሰበውና ይሄዳል ተብሎ እንደሚታሰበው አልሆነም። ምዕራፍ 13 ማለት ነው። ስለዚህ እኛ እንደ ቤተ ክርስቲያን ብዙ ነገሮች እየተቀየሩ ነው። ታዩ እንደሆነ አላውቅም፣ ታስተውሉ እንደሆነ ብዙ ነገር መዋቅርም ይቀየራል። አሰራርም፣ አነጋገርም፣ በእግዚአብሔር ቃል ላይ ትኩረት ማድረግ የመሳሰሉ ነገሮች በቤተ ክርስቲያናችን ብዙ ነገር ዝግጅት ላይ ነን ያለ ነው። ለምንድን ነው? እግዚአብሔር ሊያድሰን ነው። እግዚአብሔር ሊለውጥ ነው። እግዚአብሔር መንፈስ ቅዱስ ሊመጣ ነው። መንገድ እናዘጋጅለት የሚል አይነት ይመስላል። መዋቅርም ተሰርቶ ሁሉም ነገር ተሰርቶ ሲጠበቅ እግዚአብሔር ሲመጣ ለመስራትና የሚፈልገውን ነገር ለማከናወን እግዚአብሔር አይቸገርም ማለት ነው። ስለዚህ ነህምያ ምዕራፍ 13ን ነው የምናጠናው። እንጸልይ አለን አጭር፣ ከዚያ እንቀጥላለን ማለት ነው። በሰማያት ከብረህ ያለህ እግዚአብሔር አምላካችን ሆይ አንተ አለህ ብለናል። በዚህ መካከል ሁላችንም እግዚአብሔር ሆይ እጆቻችን አውጥተናል። እዚህ በመካከላችን እግዚአብሔር አለ። ያንንም ያልንበት ምክንያት አንተ ካልክ አልክ ማለት ነው። ስለዚህ እገኛለሁ ካልክ አለህ፣ ተገኝተሃል እግዚአብሔር ሆይ። ስለዚህ አንተን በማክበር የአንተን ቃል እንሰማለን ጌታ ሆይ። አንተ ደግሞ የምትናገረን ነገር እንዳያመልጠን እግዚአብሔር አምላክ ሆይ አእምሯችን፣ ልባችን፣ ሐሳባችን ወደ ሌላ ቦታ እንዳይበተንብን ጌታ መንፈስ ቅዱስ አእምሯችንን፣ መንፈሳችንን ሁሉ በጌታችን በኢየሱስ ክርስቶስ ስም በዚህ ስፍራ እንድታደርግልን እንጸልያለን። እግዚአብሔር አምላካችን ሆይ እኔም ደግሞ ይህንን ስናገር አንተ የምትናገረው ነገር እንጂ እኔ የምናገረው ነገር እንዳይሆን ጌታ ሆይ ሐሳብህን በዚህ እንድታስተላልፍ እኔን ባሪያህን ደግሞ
ይሄንን ጊዜ ስለሰጠኝ አመሰግናለሁ ጌታ ሆይ እኔም ደግሞ ታዝዤ ቆሜያለሁ ነገር ግን የራሴን ሐሳብ እንዳልቀጥል እንዳልጨምርበት በጌታ በኢየሱስ ክርስቶስ ስም እርዳኝ ጌታ እግዚአብሔር ሆይ እኛም ደግሞ ለመስማት ልባችን ሐሳባችን ሁሉ በዚህ ሰዓት የተዘጋጀ ይሁንልን በጌታችን በኢየሱስ ክርስቶስ ስም አሜን እሺ ወንድሜ ክንፈን ጠይቄዋለሁ እንግዲህ አንዳንድ ምዕራፍ 13 ያው ሰፊ ክፍል ስለሆነ ሁሉንም እኔ ማንበብ ስለማልችል እሱ ደግሞ ድምጹ ደስ የሚል ጎርነን ያለ በደም እንትኑን ሐሳቡን በደም በሚገልጽ አይነት ያነባዋልና እሱ የምፈልግባቸው ቦታዎች ያነብልኛል ማለት ነው። ስለዚህ እግዚአብሔር ከኛ የሚፈልገው ነገር አለ ወይ? እግዚአብሔር ቤተክርስቲያናችንን ያድሳል ብለን በእምነት ነው የተነሳነው። ያድሳል ጌታ ቤተክርስቲያንን ያድሳል ይሄ እውነት ነው ቤተክርስቲያንን ያድሳል የኛ ህይወት ይታደሳል ስለዚህ መታደሳችን የኛ የቤተክርስቲያን መታደስ ውጪ ላሉ ሰዎች ይጠቅማል ማለትም ህይወታችን ሲታደስ ቤተክርስቲያን ስትታደስ ቤተክርስቲያን አላማዋና ሐሳቧን ትረዳና ማድረግ ያለባትን ታውቃለች በተለይ ትእዛዝ ክርስቶስ ኢየሱስ ሲሰጠንን ያንን ትእዛዝ ይዘን የምንወጣበት ይሆናል ማለት ነው። አሁን የዝግጅት ሰዓት ማለት ነው። ጌታ እኛን ሲያድስ ሌሎችን የምናድስበትና ለሌሎች እድሳት የምንዘጋጅበት ይሆናል ማለት ነው። ይሄ ቅጥር ባለፈው ስንመለከት በብዙ ትግል ነው አይደለም እንትን ያለው የተሰራው ዝም ብሎ በቀላሉ ዝም ብሎ አይደለም የተሰራው በ52 ቀን ውስጥ ሰራን ነው የሚለው በጣም አስገራሚ በሆነ ጠላቶች እንኳን በተገረሙበት አይነት ፍጥነት ነው ሄደው 52 ቀናት የኢየሩሳሌምን ቅጥር ዙሪያዋን ለመቅጠር የወሰደባቸው 52 ቀን ነው። ስለዚህ ጠላቶቻቸው እንኳን ፈሩ ደነገጡ ይላል ይሄ ነገር ሲሆን መጀመሪያ ቀበሮ እንኳን ቢሄድበት ይፈርሳል ነው የነበረው ሐሳብ ቀስ እያለ እየተቀየረ ሄዶ መጨረሻ ላይ ወደ ድንጋጤ ያደርሷቸዋል ማለት ነው። ስለዚህ እግዚአብሔር ከተገኘ እግዚአብሔር አብሮ ለመስራት አቅም ያለው አምላክ ነው። ምንም በማናስበው መንገድ እግዚአብሔር ስራውን ይሰራል። ስለዚህ በአጭር ጊዜ ውስጥ እግዚአብሔር ያንን ነገር እንዲያከናውኑ ረድቷቸዋል ማለት ነው። ስለዚህ ወደ ምዕራፍ 10 እና 11 አካባቢ ስንሄድ ነህሚያ ያው ንጉስ ሲጠይቀው መቼ ነው የምትመለሰው ብሎታል አይደለም ታስተውሳላችሁ ምዕራፍ 2 ላይ ልሂድ ባክችን ይሄን ቅጥር ልስራ አባቶቼ ከተማ ፈርሶ እንዴት አርጋ ያለው ሲል ኦኬ ምን ትፈልጋለህ መቼ ትሄዳለህ መቼ ትመለሳለህ ብሎት ነበርና አሁን ነህሚያንን ቃሉን አክብሮ ተመልሶ ወደ ንጉሱ ሄዷል እና በዚያ መካከል ያው አንዳንድ ነገሮች የሚፈጠሩ ነገሮች አሉ ሁኔታዎች ተፈጥረዋል። ምዕራፍ 12 ላይ ስናይ ወንድሜ ክንፈ ቁጥር 28 ነው እስቲ አንብብልኝ 27 እና 28 የሚጀምረው ከ27 ነው። የኢየሩሳሌም ቅጥር ሲመረቅ ሌዋውያኑ በምስጋና መዝሙር በጸናጽል በበገናና በመሰንቆ ድምፅ የምረቃውን በዓል በደስታ እንዲያከብሩ ከሚኖሩበት ተፈልገው ወደ ኢየሩሳሌም መጡ። ኦኬ ይበቃል። አሁን ቅጥር ተሰርቶ አልቋል አልኳችሁ። ስለዚህ አሁን ሴሌብሬሽን ጊዜ ነው። አሁን በቃ ሴሌብሬት ሊያረጉ ነው ደስ ብሏቸው አሁን እግዚአብሔርን ሊያመሰግኑ እግዚአብሔርን ሊባርኩ መዘምራን አሁን ምዕራፍ 12ን በደንብ ትመለከቱት በቃ መዘምራን በሁለት ተከፍለው በተለያየ መንገድ ሊዘምሩና እግዚአብሔርን ሊያመልኩ ጌታን ሊያከብሩ በትልቁ ሴሌብሬት ሊያደርጉ እየተዘጋጁ ባሉበት ሰዓት ነው። ግን እግዚአብሔር ፓርቲያቸው ሊያበላሽ ሳይሆን ግን በህይወታቸው ሌላ መቅደም ያለበት ነገር አለ። እግዚአብሔርን ከማምለክ ለእግዚአብሔር ደስ የሚያሰኘውን ነገር ለመስጠት ለወርሺፕ ከመዘጋጀታቸው በፊት እግዚአብሔር ሌላ ምዕራፍ 13 ልክ ሲጀመር ምዕራፍ 13 1 ቁጥር 1ን ብቻ በዛም ቀን የሙሴ መጽሐፍ ኮሽ በዛም ቀን የሙሴ
የሚከተለው ቁጥር ሁለትን እና ሶስትን ይህ የሆነው እስራኤል በምግብና ውሃ አስተንግዶ በመቀበል ዘንታ በለዓም እንዲረግምላቸው በገንዘብ ስለገዙት ነበር። ይሁን እንጂ ለአምላካችን እርግማኑን ወደ በረከት አምላካችን እርግማኑን ወደ በረከት ለወጡ። ህዝቡም ይህንን ህግ በሰሙ ጊዜ የባዕድ ወገን የሆኑትን ሁሉ ከእስራኤል ኦኬ። እግዚአብሔር አሁን ምዕራፍ 12 ላይ ወርሺፕ ሊያደርጉና ሊያመልኩ በደስታ እግዚአብሔር ለእግዚአብሔር ሊያቀርቡ ያላቸውን ነገር ያስቆምና ምን ይደረጋል? የእግዚአብሔር ቃል ይከፈታል። እግዚአብሔር ቃሉን የመጀመሪያ በተለይ እኔ ፓስተር ጌታውን ጌታ ይባርክህ ማለት ፈልጋለሁ። ለምን? በጣም የእግዚአብሔርን ቃል ትኩረት ይስጥ። እንግዲህ እንደፈለገው ሄዶለት እንደሆነ አላውቅም፣ ግን በጣም በእግዚአብሔር ቃል ላይ ትኩረት ለማድረግ ፍላጎት አለው። ስለዚህ የእግዚአብሔር ቃል መከፈቱን አትጥሉ። የእግዚአብሔር ቃል ሁልጊዜ በቤተ ክርስቲያናችን ክፍት ይሁን፣ ይከፈት። አሁን እዚህ ቦታ የሚለው ምንድነው? በዚያም ቀን የሙሴን መጽሐፍ ከፍ ባለ ድምፅ ለሕዝቡ አነበቡ። መጀመሪያ የተጀመረው ነገር የእግዚአብሔርን ቃል በማንበብ ነው የተጀመረው። ስለዚህ የእግዚአብሔር ቃል ዋናውን ቦታ ዋናውን ስፍራ ሲይዝ ብርሃን ይሆንልናል። ውስጣችን የተሸፈነ አልታይ ያለ ጨለማ የሆነ ነገር ውስጣችን ላይ ብርት ያደርጋል። የእግዚአብሔር ቃል ያሳየናል ስህተታችንን፣ ጉድለታችንን፣ መሻሻል ያለበትን። እግዚአብሔርን ና እባክህ በመካከላችን አድሰን፣ ቤተ ክርስቲያናችንንም አድስ፣ እኛም እንታደስ፣ አንተም ድንቅና ታላቅ ነገር በመካከላችን አድርግ ስንል እስቲ ቃሉን አንብቡ ብሎ እግዚአብሔር ሲለን ውስጣችን ያለውን ነገር ያሳየናል ማለት ነው። ስለዚህ አሁን ለነዚህ ሰዎች ፓርቲው አልተበላሸም፣ ማለትም ምረቃው ቀረ ማለት አይደለም። ግን ከምረቃው መቅደም ያለበት ነገር አለ፣ ከዝማሬ መቅደም ያለበት ነገር አለ። እግዚአብሔርን ከመጥራት እና እግዚአብሔር በመካከላችን ተገኝተ አድሰን፣ ለውጠን፣ አስተካክለን ስንል እግዚአብሔር ቅድሚያ መደረግ ያለበት የጸዳ ነገር እፈልጋለሁ፣ ልባችሁን በዚህም በዛም ሞልታችሁ መጥቼ በዛ ውስጥ ማድረግ የምችለው ነገር የለም፣ ተለወጡ የሚለውን ነገር እግዚአብሔር ያመጣል። ስለዚህ ቃሉ ይከፈታል፣ ይነበባል። ምንድነው የመጣው ነገር? አሞናዊ ሆነ ሞአባዊ ወደ እግዚአብሔር ጉባኤ ፈጽሞ እንዳይገባ የሚከለክል ተጽፎ ተገኘ። ይሄ እግዚአብሔር ዘዳግም ውስጥ ይመስለኛል ሰጥቷቸዋል ይህንን ነገር። ለምን? ሞአባውያንና አሞናውያን እስራኤል ያንን በረሃ አቋርጠው ሲሄዱ እባክህ በሀገርህ እንለፍ ሲሉት ኖ አታልፉ አላሳልፉ ያላቸው ህዝብ ነው። የእግዚአብሔር ህዝብ መድረስ ካለበት ቦታ እንዳይደርስ የከለከሉ ሰዎች ናቸው። የእግዚአብሔርን ህዝብ አቅጣጫ ለማስቀየር የሞከሩ ህዝቦች ናቸው። እግዚአብሔር ህዝቡን ሊመራና ሊያደርስ ከፈለገበት ቦታ አትደርሱም አይሆንም ብሎ የያዙት ሰዎች ነበሩ። ስለዚህ እግዚአብሔር ምን ብሏል? ከመካከላችሁ እንዳይገቡ፣ ከመካከላችሁ እንዳይኖሩ ተብሏል። ስለዚህ እነዚህ ሰዎች በዛ መካከል ተዝናንተው አብረው ነበሩ እና እግዚአብሔር ያያል እና ያ ሁሉ እያለ አሞን ሞአብ እያለ እግዚአብሔርን መጋበዝ አንችልም። ስለዚህ እግዚአብሔር ምንድን ነው የሚለው? እነዚህ ሰዎች ለዩዋቸው፣ አውጧቸው ይላል። ግን በጣም ደስ የሚለው ነገር እኔ ደስ ያለኝ ምንድን ነው? ሰዎቹ ካለማወቅ ወይም ካለማስተዋል ያደረጉት ነገር እንደሆነ ነው ማየው። ምን ይላል ቁጥር 3? ህዝቡም ይህን ህግ በሰሙ ጊዜ የባዕድ ወገን የሆኑትን ሁሉ ከእስራኤል ምን አደረጉ? ለዩ። ስለዚህ የመጀመሪያ እግዚአብሔር በመካከላችን ተገኝቶ እንዲያድሰን ቤተ ክርስቲያናችን እንዲያድስ ስንፈልግ ይሄ ባዕድ ነገር፣ እግዚአብሔር የማይፈልገው ነገር፣ እግዚአብሔር አይሆንም፣ አውጡት፣ አያስፈልግም ያላቸው ነገሮች ከእኛ ጋር ይዘን አብረን እግዚአብሔርን እዛ መካከል ልንቀላቅለው አንችልም። በመጀመሪያ ባዕድ የሆነውን ነገር መለየት ያስፈልገናል። ስለዚህ ምንድነው ዋናው ነገር? እግዚአብሔር የሚለንን አሁን ለእኛ ሞአብና አሞን የለም አይደለም? ሞአብና አናውቃቸውም፣ ማን እንደሆኑም አናውቅም።
ግን በህይወታችን ወደ እግዚአብሔር ወደ አዘጋጀልን ቦታ እንዳንደርስ የሚከለክለን ነገር ግን አለ ሁልጊዜ። እግዚአብሔር ያ ነው ቦታ ከነአን ነው ሲል በመሃል መጥቶ አላሳልፍም የሚለን ነገር ካለ እግዚአብሔር ያንን ነገር ከመካከላችን እንዲወጣ ያስፈልጋል። ኃይሉ ከእግዚአብሔር ነው፣ እግዚአብሔር ያደርገዋል። እኛ ግን ያንን አውቀን እንደነዚህ ሰዎች ፈቃደኞች ሆነን በመካከላችን ያለውን ነገር ለማውጣትና ለመለየት ፈቃደኞች መሆን አለብን። ምንድን ነው እግዚአብሔር ካለልህ ቦታ እንዳትደርስ የሚከላከልህ ነገር ወይም የሚከላከልሽ? በግል ህይወታችን አዘ ቸርችስ ምንድን ነው የሚከለክለን? እግዚአብሔር ያዘጋጀልንና እግዚአብሔር ያለመልን ቦታ እንዳንሄድ የሚከለክለን ነገር ምንድን ነው? ምናውቀው ነገር አለ ወይ? ቃሉ የሚገልጽልን ነገር አለ ወይ? ራሳችን የምናውቀው ነገር አለ ወይ? ያንን እስካወቅን ድረስ የመጀመሪያው ነገር የመጀመሪያ ስራችን እግዚአብሔር እንዲያድስ፣ እግዚአብሔር በመካከላችን እንዲገኝ፣ እግዚአብሔር ሐሳቡ እንዲገልጽ፣ መንፈስ ቅዱስ በድል በኃይል እንዲመላለስ መለየት ያለበት አቅጣጫችንን መንገዳችንን የሚዘጋና የሚከለክለውን ነገር መለየትና ማስወገድ የመጀመሪያው ስራችን ይሆናል ማለት ነው። ስለዚህ ይገርማችኋል፣ ምዕራፍ 13ን ስታዩት ምንም እንትን ነገር የለውም። ሁሉ ነገር ጊዜ ቢኖር በጣም በሰፊው ሊታይ የሚችል ነው። ግን ሁሉም ነገር እግዚአብሔር አስወግዱ የሚላቸው ነገሮች፣ በጣም ደስ ማይሉ ነገሮች ናቸው ያሉበት እና ከምዕራፍ 12 እንዴት ምዕራፍ 13 እንደተደረሰ እኔ ቀናቱ ስንት ወርና ስንት ቀናት እንደፈጀ አላቅም። ልዩነት ያለውን በምዕራፍ 12 እና በምዕራፍ 13 ግን 12ን አይቶ 13 ሲታይ የት ነው ያለነው ነው ያሰኘው። ስለዚህ እኛም አሁን ልንገሰግስ እግዚአብሔር ያዘጋጀልንን ልንይዝ እየተዘጋጀን ስለሆነ ለዛ ዝግጅት የሚሆነን አሞናዊና ሞዓባዊ ከመካከላችን መውጣት አለበት። ጌታ ትደርሳላችሁ ያለን ቦታ እኛም ልንደርስ የምንፈልግበትን ቦታ የሚከላከለን ማናቸውም አይነት ኃጢአት ይሁን እርኩሰት፣ እግዚአብሔር ደስ የማይሰኝበት ነገር ከመካከል መውጣት አለበት። የመጀመሪያ ያ ይሆናል ማለት ነው። ከአንድ እስከ ሶስት ያለው ያንን ይነግረናል። ስለዚህ የእግዚአብሔር ቃል የሚገልጽልንን ማናቸውንም ነገር ይዘን ዝም ብለን አብረን መጓዝ አንችልም። ያንን እናስወግዳለን ማለት ነው። 13 ከአራት እስከ ዘጠኝ ያለው ነው። ወንድሜ ክንፈ እንግዲህ በአዲሱ እንትን ክንፈ አለመደውም በአዲሱ መጽሐፍ ቅዱስ ዛሬ ያው በግዱ እንትን ይለዋል። እሱን ድረስ እንትን ካለን በኋላ ከፈለኩ ከስድስት በኋላ ታነብልኛል። ጦቢያን የሚያውቅ ማን ነው ከእናንተ መካከል? ጦቢያ የሚባል ሰው መጽሐፍ ቅዱስ ውስጥ ማለት ነው፣ እዚህ በሰፈር አይደለም። ጦቢያን ታውቁታላችሁ? ጦቢያ ማንም ሰው በጥሩ አያነሳውም። አዘ ክርስቲያን አይደለም። ጦቢያ ሲባል ልጃችሁን ጦቢያ አትሉትም? እንደው አይሆፕ አትሉትም። ይሄ ሰው ግን አሁን ወንድሜ ካነበበው ቤተ መቅደስ ውስጥ አስገብቶታል። አሁን የእግዚአብሔር ቤት ሲሰራ በነዛ ባለፉት ምዕራፎች ውስጥ ጦቢያ ስንት አይነት ነገር ነው መከራውን ሲያበላው የነበረው። ነህምያን ስንት አይነት ምክር፣ ስንት አይነት ክፉ ነገር፣ ብዙ ነገር ለማድረግ እየሞከረ የነበረ ሰው ነው። ግን አሁን ነህምያ አገር ለቆ ሲሄድ ማን መሰላችሁ አስገቢው? ደግሞ ቦታ የሚሰጠው ሰው ማን ነው? ኤልያሴብ ምንድን ነው? ካህን ነው የሚለው። እንደውም ወርደ አይ ቲንክ ቁጥር 28 ላይ ብታዩ ሊቀ ካህኑ ነው። በዚያን ጊዜ 28 ላይ አይደል? ምዕራፍ 3ም ላይ ቁጥር 1 እና ቁጥር አይ ቲንክ 8 ላይ ብታዩ ይሄ ሰው ሊቀ ካህኑ ነው። ማንም ከሱ በላይ ሆኖ በቤተ መቅደስ የሚያዝ ሰው የለም።
ስለዚህ ሁሉም አይ ቲንክ ፈርቶ ዝም ብሏል አምጥቶ በእግዚአብሔር ጓዳ በቤተ መቅደስ ውስጥ የህሉን የዘይቱን የአስራቱን እና ምናም ማስቀመጫ ያንን ነገር አውጥቶ ለጦቢያ ቦታ ሰጥቶታል። በጣም እኔ ይሄንን ሳነብ በጣም ነው የተገረምኩት። ምን አይነት ድፍረት ነው? ምን አይነት አለማስተዋል ነው? ሰዎች ምን አልባት ይሄ ሊቀካን ስለሆነ ምን እናረጋዋለን? ይሄ ሰው እሱ ነው ኃላፊው። ቤተ መቅደሱ ኃላፊትን ነው፣ ካህኑም ከሱ ስር ነው። እና የሰጠው ደግሞ ምን አይነቱን ቤት ነው ይላል። የጓዳውን አይነት ሲናገር ትረዱኛላችሁ፣ እናንተ ዝም ብላችሁ አትሰሙኝም። ምን አይነቱን ቤት ነው የሰጠው? ከቤቶቹ ትልቁን ነው የሚለው። የእናንተ ይል እንደሆነ አላቅም። እንግዲህ እኔ ቁጥር 5 ላይ ስታዩት ከዚህ በፊት የእህል ቁርባኑን እጣኑን የቤተ መቅደሱ እቃዎች የእህሉ አስራት የሌዋውያን የመዘምራን ለበር ጠባቂዎች የታዘዘው አዲሱ ወይን የወይን ዘይት የካህናቱ የሚመጣው ስጦታ ይቀመጥበት የነበረውን ትልቁን ቤት ትልቁን የዕቃ ቤት እንዲኖርበት ሰጥቶት ነበረ ይላል። እና መንፈሳዊውን ነገር አሁን በእኛ ህይወት ስታዩት መንፈሳዊውን ነገር ከእግዚአብሔር ቤት አውጥተን የጠላትን የዓለምን ነገር አምጥተን ማስገባት ማለት ነው። አሁን የዚህ አይነቱ እንትን ግን ይሄንን አድራጊው ነው። ትልቁ ደግሞ የሚያሳዝነው ነገር ተራ ሰው ወይም ደግሞ ተራው እንደው እስራኤላዊ ቢሆን ቀላል ነው። ግን ሊቀ ካህኑ ነው ይሄንን የእግዚአብሔርን አስራትና ዘይት የሚያስፈልገውን ነገር ለእግዚአብሔር ህዝብ ለእግዚአብሔር ህዝብና ቤተ መቅደስ አገልግሎት የሆነውን ነገር በሙሉ አስወጥቶ ጦቢያ እንዲኖርበት የሰጠው ሊቀ ካህኑ ነው። እግዚአብሔር ይባርከው። ግን ይሄ ነህሚያ የነህሚያ አይነት ሰዎች ይስጠን። እውነት እግዚአብሔር የእሱ አይነት ሰዎች ይስጠን። ምንም ወደኋላ የማይል አይነት ሰው እኔ በጣም የወደድኩት ነው። ሞር እየወደድኩት መጣሁ። የዳዝም ማተር እንትን ሊቀ ካህን መሆኑ የእግዚአብሔርን ቤት የሚያረክስ ከሆነ ካህን ይሁን ሊቀ ካህን ይሁን ዘማሪ ይሁን ሽማግሌ ይሁን ፓስተር ይሁን ምናምን የእግዚአብሔርን ቤት መንፈሳዊ ነገር አውጥቶ ስጋዊ ነገር እና የእግዚአብሔርን ጠላት የሆነ ነገር አምጥቶ የሚያስቀምጥ ከሆነ የዳዝም ማተር ምን አይነት ሰው መሆኑ የሰውየው አይነት አይደለም። እግዚአብሔር የሚጸየፈውን ነገር መጸየፍ ያስፈልገናል። እኛ አሁን ምን እየተባባልን ነው? እግዚአብሔር ሆይ ና ቤተ ክርስቲያናችንን አድስ፣ እኛን አድስ ስንል ነህሚያ ሳይወጣ ነው የሚለን እግዚአብሔር። ማለት ጦቢያ ሳይወጣ ጦቢያን ሳታስወጡ እንዴት ነው? ከጦቢያ ጋር እግዚአብሔር ደባል ሆኖ ነው የሚቀመጠው? እግዚአብሔርን አላውቅም ብሎ ስንት አይነት መከራም ያሳይ ሰው መጥቶ በሊቀ ካህኑ በኩል የተቀመጠ ከሆነ ጦቢያ መውጣት አለበት። ዓለም መውጣት አለበት። እርኩሰት ከእግዚአብሔር ቤት መውጣት አለበት። በመጀመሪያ እግዚአብሔር ወይ ና ስራ ስንለው እኛ እንዲሁ ስላልን ብቻ እግዚአብሔር አይ በጭራሽ አይመጣም እግዚአብሔር ልንለው እንችላለን። ብዙ እንትን የምታስታውሱ ከሆነ እኔ ኖቴ ላይ የለም አሁን፣ ግን ሳሙኤል ውስጥ ታስታውሳላችሁ። አንዴ ፍልስጤማውያን እስራኤልን ሲያሸንፉ ምንድን ነው የወሰኑት ውሳኔ? አይ በቃ እግዚአብሔር በመካከላችን መምጣት አለበት፣ እኛ የተሸነፍነው እግዚአብሔር ስለሌለ ነው ብለው በአይምሯቸው ወሰኑ። ታስታውሱታላችሁ? ያንን ውሳኔ ወሰኑና የእግዚአብሔር መገኘት ያስፈልገናል፣ ስለዚህ እግዚአብሔር በመሃላችን መጥተው ኃይሉን ድል የሚያደርገውን ነገር ሊያሳየን ያስፈልጋል ብለው እግዚአብሔርን ታቦት መምጣት አለበት ብለው አዘዙ። የእግዚአብሔር ታቦት መጣ ሊያሸንፍ ድል ሊያደርግ። ቅድም ወንድሜ ጠቅሶት ነበር ዳጎንን አንስቶ፣ ዳጎን የተመታውና የወደቀው በዛ ወቅት ነው ወስደውት ማለት ነው። እና ግን በእግዚአብሔር ቤት ውስጥ ያን ጊዜ ታስታውሳላችሁ የኤሊ ልጆች የሚያደርጉት አይነት እርካሽ ነገር ማአት ነገር አለ። እግዚአብሔርን በጣም የሚያጸይፍ ደስ የማያሰኝ ማአት ነገር እያለ አሁን ያንን ሳያጸዱ እግዚአብሔርን ማምጣት ፈለጉ በመካከላችን። በቃ እንደውም ጩኸታቸው ምን አረገ ነው የሚለው ምዕራፍ 4 ይመስለኛል አንደኛ ሳሙኤል። ጩኸታቸው እንደውም በጣም አስተጋባ፣ ምድሪቱ አስተጋባች ይላል።
እግዚአብሔር በመካከላቸው መጥቷል ማለት ነው ለነሱ። ግን በዚያ ሰዓት እንጨቱ ነው ታቦቱ እንትን የመጣው እንጂ ሪሊ እግዚአብሔር በዛው ስታል ነበር። እና ጣላቶቻቸው ራሳቸው በጣም ደነገጡ ይላል ያኔ። ያን ሲሰሙ ወዮልን ይሄ በቃ እስራኤል እንትን አማልክት በቃ መጥተዋል ማለት ነው። ግን እግዚአብሔር በዛው ስታል ነበር። እና ታቦቱ ወዲያው ተማረከና ሄደ። ያው ዳጎንን የሰባበረው እግዚአብሔር ታቦት ያኔ ነው። ምን ለማለት ነው? እግዚአብሔርን ባልጸዳ ቤት ውስጥ አንጥራው። አሁን ተደጋግሞ የሚመጣው ነገር እዚህ ውስጥ እሱ ነው። የእግዚአብሔር ቤት ከጦቢያ ነፃ መውጣት አለበት። ዓለም ውስጥ ገብታ ከሆነ ዓለም ወጣ ነው እግዚአብሔር መግባት የሚችለው ዓለምና ምን ይላል ያዕቆብ? እንዴ አታውቁም እንዴ? ዓለምን የሚወድ እኮ ምንድነው ይላል? የእግዚአብሔር የእግዚአብሔር ጠላት ነው። የእግዚአብሔር ወዳጅ የሆነ ደግሞ የዓለም ምንድነው? እነኚህ ሁለቱ አብረው እንዴ አዋህደን ምን ወስዳቸው ዘይትና ውሃ ናቸው ማለት ነው። እነሱ ይለያያሉ፣ የተለያየ ነው። እግዚአብሔርን ካመጣን እግዚአብሔር ነው፣ ዓለምን ካመጣን ደግሞ ዓለም ነው። ከሁለት አንዱ ነው። ሁለቱን አብረን ልናደርግ አንችልም። ስለዚህ እግዚአብሔር ሆይ ቤተ ክርስቲያንህን አድስ። እኛን አድስ ስንል የእኛ ሪስፖንሲቢሊቲ አሁንም ጦቢያን ዓለምን አስገብተን ከሆነ መውጣት ያለበት ነገር አለ። ስለዚህ ቤተ ክርስቲያናችን ይህንን ነገር ሆነ ብላ ልታስብ ልታይ የሚገባት ነው። ኢንዲቪጁዋሊ እያንዳንዳችን በሕይወታችን መውጣት ያለበትን ነገር ማውጣት አለብን። አዘ ቸርች ደግሞ እንዲህ አይነት የረከሰ ነገር የምናየው ነገር ካለ እግዚአብሔርን ና ከማለታችን በፊት ውጣ ምንለው ነገር ሊኖረን ያስፈልጋል ማለት ነው። የተግባባን ነው። እንግዲህ ባትስማሙም የራሴን ሀሳብ አይደለም የምነግራችሁ። ስለዚህ ደቂቃ ነው። በስንት ሰዓት ነው የማቆመው? ዛሬ የዛሬትን ነገሩ እንትን ስላለ በስንት ላይ? አራት ላይ። እሺ፣ አሁን እንግዲህ ያለ በልፍጠን ነው ምትለኝ። ኦኬ፣ 13 ከ10 እስከ 14 ያለውን ቶሎ አንብብልኝ። ከ10 እስከ 14 እንዲህም ለሌዋውያን የተመደበው ድርሻ እንዳልተሰጣቸውና አገልግሎቱን በኃላፊነት የሚመሩ ሌዋውያንና መዘምራን ሁሉ ወደ የእርሳቸው መመለሳቸውን ተረዳሁ። ስለዚህ ሹማምንቴ ገስቼ ቤተ መቅደሱ እስከዚህ ቸል የተባለው ለምንድን ነው ብዬ ጠየቅኩት። ከዚያም እነርሱ ሌላውን ግድ የለም እዛው ላይ እንትን እንበል። አሁን ምንድን ነው የሚለው? እንዲሁም ለሌዋውያን የተመደበው ድርሻ እንዳልተሰጠና አገልግሎቱን በኃላፊነት የሚመሩት ሌዋውያንና መዘምራን ሁሉ ወደ የርስታቸው መመለሳቸውን ተረዳው። ስለዚህ ሹማምንቱን ገስጬ ቤተ መቅደሱ እስከዚህ ቸል የተባለው ለምንድን ነው ብዬ ጠየቅኳቸው። ከአንድ እንትን ወደ ሌላ እንትን ብዙ ነገር ነው ያለው። የእግዚአብሔር ቤት ደግሞ ቤተ መቅደሱ ቸል ተብሏል። ለምን? እዛ ውስጥ የሚያገለግሉ ቅድም እንዳልነው አስራትና መጽዋት የሚመጣው ነገር እህሉ፣ ዘይቱ ምናምኑ እንዳሁን ካሽ አይደለም የሚሰጡት። አሁን መባ ሲሰበሰብ እኛ በአንድ እንትን ውስጥ ነው ምንሞላት አይደል? በአንድ በምታልፈዋ ነገር ውስጥ ስንሞላ የሁላችንንም ትይዛለች። የእነሱ ግን እንደዛ አይደለም። ይዘው የሚመጡት አንዳንዱ በቆሎ ነው፣ አንዳንዱ ወይን ነው፣ አንዳንዱ አፕል ነው። ካፈራው የመጀመሪያውን እያረጉ ነው የሚያመጡትና ማአት ቦታ ነው የሚያስፈልጋቸው። ትልቅ እንትን ነው የሚያስፈልገው። ያ ትልቅ ቦታ ደግሞ ለማን ተሰጥቷል? ለጦቢያ ተሰጥቷል። ስለዚህ የእግዚአብሔርን ሕዝብ እንኳን ማለትም ካህናትና ሌዋውያኑን
መመገብ አይችሉም። ኦሬዲ ቦታ የለም። ለምን? ያ የዓለም ነገር ገብቷል፣ ቦታውን ይዟል። ስለዚህ ነህሚያ እንዴት ነው የእግዚአብሔር ቤተ መቅደስ ነገር ለምንድን ነው ችላ የተባለው? አንደኛው ምናልባት ያው ጦቢያ ይዞት ሊሆን ይችላል፣ ግን ሌላ ደግሞ ሳይድ ሊኖረው ይችላል። የእግዚአብሔር ሰዎች ምናልባት ችላ ብለው ልክ ሀጌ እንደተናገረው አለ አይደለ? አሁን እናንተ ባማረ በተስተካከለ ደስ በሚል ነገር ውስጥ ትኖራላችሁ፣ የእግዚአብሔር ቤት ግን ፈርሷል። አሁን ጊዜው ነው የዛ አይነት አኗኗር። ይሄ የገንዘብ ነገር በተለይ ለቤተክርስቲያን መሪዎች እናምን አይመችም። ሰዎች ገንዘብ ነገር ሲነሳ ትንሽ እንትን የማረግ ነዘር ያረጋል። ስለ ገንዘብ ሲነሳ አይመችም ብዙ ለመናገር። እኔ ግን ለመናገር ያው እንትኑ ላይ ስለመጣ ምንም ምርጫ የላችሁም፣ ነግራችኋለሁ ማለት ነው። አብሮ እንትኑ ጋር ያለ ስለሆነ ለምንድን ነው ችላ የተባለው የእግዚአብሔር ቤት? ምንድን ነው ስግብግብ የሚያደርጋችሁ ነገር ማለት ነው? ሌላው ለምንድን ነው ለእግዚአብሔር ቤት ማትሰጡ? የሚያስፈልገው ነገር እግዚአብሔር ቤት እንዴት ሲጎል ዝም ብላችሁ ታያላችሁ? መዘምራኑ፣ ካህናቱ፣ ሌዋውያኑ ሄደው ወደ እርሻቸው ገብተው እርሻ እንትን ሲሉና አገልግሎታቸውን ሲተዉ ዝም ብላችሁ መታዩበት ምክንያት ምንድን ነው? ስለዚህ የእግዚአብሔር ቤት ችላ መባል የለበትም። በእኛም ዘመን አለ፣ በእኛም ዘመን የዛ አይነቱ። አሁን እነሱ በእርግጥ ከሚመጣው ከተለያየ ነገር ነው የሚበሉት። እኛ ግን አሁን የእግዚአብሔር ቤት ሁልጊዜ ያለ ገንዘብ ሊሰራ አይችልም። ሁልጊዜ በገንዘብ ነው የሚሰራው። ብንመርጥም ባንመርጥም እግዚአብሔር የመረጠው አሰራር ያ ሆኖ ነው እንጂ እግዚአብሔር ከሰማይ ልክ ድሮ ሰዎቹ እንደሚሉት ማዝነብ አቅቶት አይደለም። ብር ግን የእግዚአብሔር ቤት በእግዚአብሔር ሰዎች እንዲሰራ የእግዚአብሔር ሐሳብ ነው። ስለዚህ እግዚአብሔር ሲሰጠን ያንን የመጣውን ሁሉ እንድናስገባው አይደለም። ምን ይላል የእግዚአብሔር ቃል? በቆሮንቶስ ውስጥ እግዚአብሔር ለዘሬ ለሚበላው ምግብን፣ ለዘሬ ደግሞ ዘርን። ስለዚህ እኛ ምግቡን ብቻ አይደለም የምንበላው፣ አይታችሁ ከሆነ ዘሩንም ነው የምንበላው። ነው እኮ እግዚአብሔር ሊዘራ ሌሎች ሊበሉት ለሌሎች ሊሆን ያለውንም ሁሉ ነው የምንበላው። እግዚአብሔር የሚሰጠው ምግብ አለ፣ ያንን እንበላለን። አይበቃንም ግን ዘሩንም ደግሞ መብላት ያምረናል። ስለዚህ የእግዚአብሔር ቤት ቸል የሚባልበት ሁኔታ በእኛም ዘመን አለ እና እግዚአብሔር አንደኛ ና ጌታ ሆይ በመካከላችን ተገኝ፣ ና አድሰን ስንለው እሺ መዝገብገብህን አቁም የሚለን ሌላው እንትኑ ያንን ነው የሚሰጠን። አትስገብገብ፣ እጅህ ሰፋ ይበል፣ እጅህ ለመስጠትም የተዘጋጀ ይሁን። ለእግዚአብሔር ቤት ቸል የእግዚአብሔር ቤት አይባል። ይስማማችኋል? እውነት? እሺ እንዳልኳችሁ ነው። ባይስማማ ምርጫ ብዙ አይኖርም። እሺ ነህሚያ 23 እንትንን እዘለዋሉ፣ የሰንበትን እዘለዋሉ። እሱም ቢሆን የሰንበትን መሀል ላይ ያለው የሰንበትም ጉዳይ ለእግዚአብሔር የምናርፍበትና ከእግዚአብሔር ጋር የምንገናኝበትንም ጊዜ ለሌላ ነገር አናውለው። እሱን አሁን ጊዜ ስለሌለ አንነጋገርበትም። ግን እንደውም እሱ በሰፊ የተጻፈው የእሱ ነው፣ የሰንበት ጉዳይ። መጥተው በኢየሩሳሌም ይሄ ንግድ በንግድ በቃ በሰንበት የሚያደርጉ በቃ የሚሯሯጡ አሞኑም ሞአቡም ምናምን ከውጭ ከቅጥር ውጭ እየመጣ በቃ የእስራኤሉን ሕዝብ አላድን በቃ እንዴ በል እንጂ ንግድ እንጂ እንትና እኮ ይሄን አገኘ እንደዛ አይነት ውስጥ ገብተዋልና እኛም በሕይወታችን ለእግዚአብሔር የምንሰጠው ጊዜ ቢኖረን የግድ ነው። ምክንያቱም አንዳንዴ አይታችሁ ከሆነ እኛ አንድ ነገር ሲመጣ ምን ቆነጥበው ከየትኛው ነው? አንድ እንትን ሲመጣ ከስራችን አንወስደም። ኦኬ ስራ አለ። አሁን ስብሰባ ደግሞ የእንትን ስብሰባ የኳየር ስብሰባ አለኝ ምናምን ከተባለ እንዲህ የከፋፈልነውን ጊዜ ስራውን እንዳለን ጠብቀዋለን። ቆይ ኳየሩ ግን ቆይ እደውልላታለሁ እንደማልመጣ እንደማልችል አይደለ?
እንደሱ ነው አይደል? ከእግዚአብሔር ነገር ነው ሁሉ ጊዜ መውሰድ ነው ያመረን። ምክንያቱም ማንም የሚጠይቅ የለም ማጠያቂ የለም። እግዚአብሔር ከጠየቀም ቆይቶ ነው ወደፊት አይደል? እንደዛ አይነት ሜንታሊቲ ነው ያለንና ሰንበትንም በቃ ካልተመቸን አልተመቸኝ እግዚአብሔር ስለሆነ ምንም እንትን የሚያነጋገር ነገር አይደለም ማለት ነው። ግን እሱንም ቢሆን አደራችሁን እግዚአብሔር ለሚወዱት እንቅልፍን ይሰጣል። እናንተ ስትወጡ ስትለፉ ይላል አሁን እንትን መዝሙረ ዳዊት ውስጥ እናንተ ትለፋላችሁ እናም ትላላችሁ እግዚአብሔር ግን ለሚወዱት እንቅልፍን ይሰጣል እረፍትን ይሰጣል። ባለቻቸው በልተው ሳቲስፋይድ ሆነው ሰዎች መኖር ይችላሉ። ይሄንንም ያንንም ይሄንንም ሊያዝ ስንል በቃኛ አይምሯችንም ሁሉ ነገራችን ይቦዛል ነው ማለት እንደሱ ይሆናል። ግን እግዚአብሔር ግን እረፍት ይሰጣል እና ልባችን ሰንበት የሚለው ለኛ አረፍ ብለን እግዚአብሔርን ከእግዚአብሔር ጋር ምንገናኝበት ጊዜያችንን ለሌላ አንስጥ። እሺ ከ23 እስከ 27 የአሞንና የሞዓብ ሴቶች ያገቡ አይሁድ አገኙ። ከልጆቻቸው እኩሌቶቹ የአሽዶድን ወይም ከሌሎች ሕዝቦች የአሞን ቋንቋ እንጂ የአይሁድን ቋንቋ መናገር አይችሉም ነበር። እኔን ደሰሷቸው፣ እርግማን አወረዳቸው። አንዳንዶቹ መጥተዋቸው ጠጉራቸውን ነጩ፣ በእግዚአብሔር ስም እንዲህ ሲል አማላቸው ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ። የእስራኤልን ንጉሥ ሰለሞንን ኃጢአት የሠራው እንዲህ ከመሰለው ጋብቻ የተነሳ አይደለም? በብዙ መንግሥታት መካከል እንደ እርሱ ያለ ንጉሥ አልነበረ? የአምላኩ የተወደደ ነበር። በአምላኩ የተወደደ ነበር። እግዚአብሔር በእስራኤል ሁሉ ላይ ይበቃናል። አትሊስት ሀሳቡን እንትን ለማለት አሁን ተመልሶ የመጡት እነማን ናቸው? እዚህ ቦታ አሞንና ሞአብ ተመልሰው መጡ። እዚህ አያችሁ፣ ትንሽ ቦታ ከተሰጣቸው እንደ በመሃል እንዲቀመጡ ከተፈቀደላቸው የሚቀጥል ነገር አለ። ኦኬ፣ ከተፈቀደላቸው ትንሽ ቦታ እንደዚህ ጅብ ይላሉ ስሰማ እኔ አላየውም። ጅብ ትንሽ ቀዳዳ ካገኘ ትንሽ ነው የሚያስፈልገው ይላሉ። ትንሽ እንደ አንገቱን መግባት ከቻለ በቃ ይነድለዋል እና መግባቱ አይቀርም የሚሉት ነገር ሰምቻለሁ። አላየውም ብያቸዋለሁ። አሁን አሞንና ሞአብ ቅድም እግዚአብሔር ምን ብሏል? ከመካከል መውጣት ያለባቸው ናቸው ተብሏል። አሁን ግን ከዛ አልፈው ምን ሆነዋል? ባልና ሚስት ሆነዋል። በትዳር ተያይዘዋል። አሁን ለማስለቀቅ እንኳን የሚያስቸግር አይነት ነገር ውስጥ ተገባ ማለት ነው። ልጅ ተወልዷል፣ ብዙ ነገር ሀብት አብሮ ተብሏል። እንደዚህ አይነት ውስጥ ተገብቷል። ስለዚህ ትንሽ እርምጃ ለጠላታችን ከሰጠን ከፈቀድንለት፣ ከዛ በኋላ ማቆም በጣም አስቸጋሪ ነው የሚሆነው። ስለዚህ ከዓለም ጋር አሁን ወዳጅነታችን ቅድም እንዳልነው ነው፣ በጣም መለየት አለብን። ያንን ካላደረግን ህይወታችን ወደፊት ዴንጀር ላይ እንደሚሆን ማሰብ አለብን ማለት ነው። አይ ቲንክ እዛ ላይ ማቆም አለብን። 28 እና እስከ 31 ታነብልኝና አንድ ሁለት ደቂቃ ነው ያለን፣ ሁለት ሶስት ደቂቃ አለን። እሱን ይበቃል። ታያላችሁ። አሁን ደግሞ ማን መጣ? ሰንበላጥ መጣ። ጦቢያ እናውቀዋለን። እንደውም ስንጠራቸው ለይተንም ብዙ ጊዜ አንጠራቸው ማለት አይደል? እንደውም እንትን ስናረጋቸው አብረው ናቸው፣ አይለያዩም እነዚህ ሁለቱ ጦቢያና ሰንበላጥ። እና
ያኛው በምን ገባ? በወዳጅነት ገባ። በጣም የሊቀ ካህኑ በጣም ወዳጅ ሆነ። በወዳጅነት ራሱን ተናደረ። ይሄ ደግሞ በጋብቻ እና ጣላታችንን ተመልከቱ። እኛ በዚህ سنጠብቀው በዚህ ስንል በዚህ መግቢያ ያጣ ምንድነው? እግዚአብሔር ቃል ሚለን በተለይ አንደኛ ጴጥሮስ ምዕራፍ 5 ላይ ወልጊዜ እንትን ምንለው አለ። ጣላታችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችን አው ከዙሪያችን ያንን ልንከለክለው አንችልም። መዞሩን ልንከለክለው አንችልም። መዞር ይችላል ግን ቦታ ከሰጠነው አሁን ይሄንን እነዚህን ሰዎች ስናይ ጦቢያና ሰንበላጥ እንኳን እግዚአብሔር ቤቱስ መግባት ይቅርና በእኔ አመለካከት እንደው ከደጅ እንዲደርሱ አልፈቅድላቸው ነበር። ነህሚያ ቢኖር አይ ዶንት ቲንክ እንደዚህ አይነት አይሆንም። ስንት መከራውን ያበሉት ሰዎች ናቸው። ስለዚህ እኛ ሳናውቀው ከእግዚአብሔር ጣላቶች ጋራ ራሳችንን ምናዋህድበት ሁኔታዎች አሉ። ስለዚህ ያንን ነገር መጠንቀቅ የሁላችንም ኃላፊነት ነው። የእግዚአብሔር ሕዝብ እኛ የንጉስ ምንድነን ይላል? ካህናት ነን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ይላል። አሁን እዚህ ቦታ ምንድነው የሚለው? እዚህ ቦታ ያነበብነው ምንድነው የሚለው? ካጠገቤ አባረርኩት እና የሰንበላጥና ማች ሲጸልይ ምን ይላል ነህሚያ? አምላኬ ሆይ የክህነትን ማዕረግ የክህነትና የሌዋውያንን ቃል ኪዳን ስላረከሱ አስባቸው። ስለዚህ የክህነትን ቃል ኪዳን ማርከስ አሁን በእኛም ህይወት ሊሆን ይችላል። እኛ እንደውም አዘሆል ሁላችንም እንድናል የንጉስ ካህናት ቅዱስ ህዝብ ለእግዚአብሔር የተለየ ወገን ነን። ስለዚህ ያንን እንድናረክስ ሰይጣን ሁልጊዜ የሚያመጣልን ነገር አለ። አሁን እግዚአብሔር ሆይ አሁን ወደ መጨረሻ ስለሆነ ተመልሰን ወደ ጀመርንበት ነው የምንሄደው። እግዚአብሔር ሆይ ና ቤተ ክርስቲያናችንን አድስ ነው የኛ ጥያቄ አይደለም? ፍላጎታችን እግዚአብሔር እኛን እንዲያድስ ቤተ ክርስቲያንን እንዲያድስ መንፈስ ቅዱስ በመካከላችን ተገኝቶ ድንቅ ነገር እንዲሰራና እንደ ልቡ እንዲሆን ነው። መንፈስ ቅዱስ እንደ ልቡ እንዲሆን ካስፈለገ እግዚአብሔር እንደፈቀደ በመካከላችን እንዲመላለስ ደስ ተሰኝቶ እንዲሄድ ከሆነ ሐሳባችን እንደነዚህ አይነት ነገሮች ከመካከል መውጣት አለባቸው። እግዚአብሔርን ደባል አድርገ ነው ከነዚህ ጋር እናስቀምጣዋችን። ጦቢያና ሰንበላጥ እግዚአብሔር ጋራ ትልቁን ሩም ለጦቢያ ትንሹን ሩም ለእግዚአብሔር ልናደርግ አንችልም። ስለዚህ ሁሉን ነገር እግዚአብሔር የሚጠላቸውን የሚጸየፋቸውንና እኛ የምናውቃቸውን መንፈስ ቅዱስ የእግዚአብሔር ቃል የሚገልጥልን ነገሮች በሙሉ ከህይወታችን መጀመሪያ ለማስወጣት የዓለምን ነገር ከውስጣችን ለማስወጣት ጥብቅ የሆነ ውሳኔና ደስ እንዲለው እግዚአብሔር ደስ ብሎ ተዝናንቶም በቤቱ እንዲኖር ደስ ብሎትም ደግሞ የማደስ ስራውን እንዲሰራ ለእግዚአብሔር የደስታ በር እንክፈትለት ለማለት ነው የዛሬው ትምህርት። ጌታ ኢየሱስ ክርስቶስ ይባርካችሁ። ተነስተን እንጸልይና እኔ ጨርሳለሁ ማለት ነው። አዎ አንድ ደቂቃ ስላለ እንትኑን አስተውሳችኋል ግን ቆማችሁ ነው ምትችሉ ከሆነ ቆሙና አስተውሳችኋለሁ እንደገና አይመሯችሁን እንትንዲል። የመጀመሪያው እግዚአብሔር ለገለጠልን ነገር ቃሉ ለሚያሳየን ነገር ለመለወጥ እና ከመካከላችን ለማውጣት ፈቃደኞች እንሆን ነው። ሁለተኛው ደግሞ ጦቢያን ከመካከላችን ጦቢያ ይወገድ። ሁለተኛው ስግብግብነት ከኛ ይወገድ አይደል እንዴ? ፈራችሁት እሱ ላይ ስደርሱ ጦቢያ ላይ ብቻ ነው እንዴ? ስግብግብነትም ይወገድ። ለእግዚአብሔር ደግሞ ጊዜ ይሰጠው። የእግዚአብሔር ጊዜ አይወሰድ ከሌላው አይነስ የእግዚአብሔር ጊዜ። ስለዚህ የእግዚአብሔርንም ሰዓት ለመስጠት ከሱ ለመውሰድ እንትናንበል። ሌላው ከዓለም ጋራ ወዳጅነት ይቁም አይኖር። ሌላው ደግሞ
በባዕድ ነገር ራሳችንን አናስገዛኛ ካህናት ነን ንጹህ የእግዚአብሔር አገልጋዮች ንጉስ ካህናት ቅዱስ ህዝብ ለርስት የተለየ ወገን እግዚአብሔር ለሌሎች ወንጌልንና ክርስቶስን እንድናሳየፈለገን ሰዎች ስለሆነ ከባዕድ ነገር ራሳችንን መጻና አድርግ አባታችን እግዚአብሔር አቤቱ እንዴት የተወደድከ አምላክ ነህ አንተ ጻድቅ አምላክ ሆይ በመካከላችን አለ ዙፋንህ በመካከላችን አለ እግዚአብሔር ሆይ ለዚያም እግዚአብሔር ሆይ እንገዛልሃለን እግዚአብሔር አምላካችን ሆይ አሁንም በህይወታችን መጥተህ እንድታድሰን ውስጣችንን እንድትቀይር ቤተክርስቲያናችንም እግዚአብሔር አምላክ ሆይ አንተ እንድትሰራና እንድታድሳት በዚህ ሰዓት እንጸልያለን እግዚአብሔር አምላክ ሆይ ነገር ግን ያንን ታደርግ ዘንድ ደግሞ እነዚህ ነገሮች ይወገዱ ስላልክ ጌታ እግዚአብሔር ሆይ የምናስወግድበትም ጸጋም የምትሰጠን አንተ ነህ እግዚአብሔር አምላካችን ደግሞ የምታሳየን የትኛው መውደድ እንዳለበት ሁሉ የምታሳየን የምትጠቁመን አንተ ነህና ቅዱስ እግዚአብሔር ሆይ አቤቱ በሚገባን መልኩ አሳየን ብለን ጸልያለን እግዚአብሔር አምላክ ሆይ ዛሬ ስለተናገርከን አንተን በመካከላችን ስለነበርክ ሁሉ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።